ጥሩ ሙስታዋቂ ኢትዮፒካ ሊንክ ራሳችን ማለት ነው ነገ በተለያዩ ሲኒማ ቤቶች ሊመረቅ የነበረው ፊልም ታገደ ሊመረቅ በዝግጅት ላይ የነበረው ፊልም የታገደው ለምንድን ነው የሚለው መጣማሪፍ ነገ በተለያዩ ሲኒማ ቤቶች ይመረቃል ተብሎ ፕሮግራም የተያዘለት ማስታወቂያ የተነገረለት ፊልም ነበረ ህጋዊ ጋብቻ የሚል ርዕስ ተሰጥቶት በግሩም ዘነበና ሳያት ደምሴ በመሪቷናይነት የሚሳተፉበት የፊልም ፖስተሩም ፍላየሩም እነዚህ ሁለት ተወዳጅ አርቲስቶች የተካፈሉበት ፊልም ነበረ ፊልሙ ግን በከሳሻቶ አቤል ኃይሎ ስዩም አማካይነት እና እንዲሁም አቶ ዮሐንስ ጌታቸው ሁለት ከሳሾች የፊልሙን ባለቤት አቶ ሉል ሰለሞንን በመክሰስ እንዲታገድ አስደረገውታል ለዛ ምድብ 8ኛ ፍትሐብሔር ችሎት ነው የእግድ ትእዛዝ ያወጣበት በ23 5411 የመዝገብ ቁጥር ሲሆን በ0704 2008 ዓ.ም ምረት የወጣው የማገጃ ትእዛዝ እጃችን ላይ የሚገኘው የማገጃ ትእዛዝ ጉዳዩን ይዘረዝራል ወይንም ያስረዳል የፊልሙ ሊከሰስ የቻለበት ምክንያት የጥቅም ጥያቄ ተነስተውበት ነው የጥቅምና የመብት ጥያቄ በመሆኑ ፍርድ ቤቱ ጉዳዩን ከተመለከተ በኋላ በቀረበለት የእግድ ትእዛዝ ላይ ወይንም የታገድልኝ ጉዳይ ላይ ትእዛዝ አሳልፏል ባለ አራት 3 ነጥብ ያሉት ትእዛዞችን ነው የተከበረው ፍርድ ቤት የልታ ምድብ 8ኛ ፍትሐብሔር ችሎት በዳኛ ሉምባሜ በየነ አማካኝነት ያስተላለፈው እነዚህ 3 ነጥብ ያላቸው ትእዛዞች ምን ይላሉ መሰለሽ ቤትሻ ከሳሽ ያቀረቡት ክስ እና ማስረጃ ለተከሳሽ ከፍርድ ቤቱ መጥሪያ ጋር ደርሶ መልሳቸውን በሬጅስትራር በኩል ለታህሳስ 27 ቀን 2008 ዓ.ም ተመረጥ ከጧቱ 4 ሰዓት እንዲያያይዙ ታዟል ይጻፊላ ይሄ የእግር ትእዛዝ የእግር ትእዛዙ ይቀጥልና የግራቀኙን ክስ ለመስማት ለጥር 5 ቀን 28 ዓመተ ምህረት ከሰዓት 9 ሰዓት ላይ እንዲቀርቡ ታዟል ይላል ከሳሽ ታህሳስ 6 ቀን 28 ዓመተ ምህረት በተጻፈ በቃለ መሐላ በተረጋገጠ አቤቱታ መነሻነት ለክሱ ምክንያት ያወጣው እና ህጋዊ ጋብቻ የተባለው ፊልም በነገሩ ላይ ክሱ እስኪሰማ ድረስ ወይንም ተለዋይ ትእዛዝ እስኪሰጥ ድረስ በማንኛው መልኩ ቢሆን በግልም ሆነ በመንግስት ሲኒማ ቤቶች እንዳይታይ ታግዶ እንዲቆይ ተብሎ በፍትሐብሔር ስነ ስርዓት ዝባር ቁጥር 154 መሰረት የእግድ ትእዛዝ ተሰጥቷል ይህ ለሚመለከተው አካል ይጻፍ የእግድ መሰጠቱን ተከሳሽ አውቀው ቀጠሮ ተከሳሽ ይወቀው ቀጠሮ አልተለወጠም ይላል የፌደራል መጀመሪያ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የፌደራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 8ኛ ፍትሐብሔር ችሎት ማለት ነው ስለዚህ ይሄ ፊልም የጥቅምና የመብት ጥያቄ ስለተነሳበት ክሱን ጉዳዩን ማየት እስኪቻል ድረስ የተከበረው ፍርድ ቤት እግድ አውጥቶበታል ማለት ነው ከእግድ በተጨማሪ ለተከሳሾች መጥሪያ ልኳል ይሄ ነው ምክንያቱ